ዛሬ እግዚአብሔርን ቃል የሚያገለግለን ወንድማችን እንዳልካቸው ነው በመድራችን ካስነሳቸው ዘማሪያን የእግዚአብሔር ሰዎች አንዱ በጸጋም በኢንቴግሪቲ አንድ ሰው ማንም ሲነግረኝ ነበርና እስካሁን ክፉ ነገር ስለሱ አልሰማሁም ማለት ማለት ብዙ ነገር እንሰማለን አላለ ይሰማል ዘማሪ ሰባኪ ፓስተር ሲባል ያው አንዳንዱ ዝም ብሎ ተባራሪ ነው ግን አናረሙነትነት ያለው ነገር እና ግን ቴስቲሞኒ ኢንቴግሪቲ ያለው ተብሎ መነገር which is ትልቅ ትልቅ ቴስቲሞኒ ነው ጌታ ይባረክና እንደገና ኢትዮጵያም የሙዚክ ስኩል ከፍቶ በጣም የወደድኩት ራይ ነው ወነ ጉል ሰፖርት ይወዛልት ጸልይላለሁ እና እንደዚህ ዘማሪ አይደል በኢንስትሩመንት በሙዚቃ በቮካል በተለያየ ነገር ኢትዮጵያ ውስጥ አብያተ ክርስቲያናት ሊያሰለጠነ ነው ያለው እግዚአብሔር ይባርከው እና ሲያጨብጨበን እንቀበለዋለን አምላካችን ለእግዚአብሔር ይሁን ሃሌሉያ ኢየሱስ ጌታ ነው ሰላም ናችሁ ሁሉ መልካም ነው ጌታን እጅ ጋር እያመሰግናለሁ ስለዚህ ምድር ስለዚህ ቤተክርስቲያን ስለ ፓስተር ስለ እያንዳንዳችሁ ከመጣው ጀምሮ ያገኘኋችሁ ሰዎች ሁሉ ሳሉ ለኩስ ናችሁ ምስክርነት ያላችሁ ናችሁ ስለ ጌታ ምታወሩ ናችሁና በእውነት በጣም ተደስቻለሁ ጌታን እጅ ጋር እያመሰግናለሁ ሃሌሉያ አሁን ዛሬ ጠዋት የነበረው ወርሺፕ ራሱ አምልኮ ራሱ በእውነት እንደሜ ዳዊት እግዚአብሔር ይባርክ ማለት ፈልጋለሁ ኳየሮች እግዚአብሔር ይባርካችሁ ማለት ፈልጋለሁ በጌታ ማመስገን ወደመገኘቱ ውስጥ የሚያስገቡ አገልጋዮች በመሐከላችሁ ስላሉ እግዚአብሔርን እጅ ጋር እያመሰግናለሁ ሃሌሉያ ስንቶች እየተጠቀማችሁ እንደነበር አላውቅም እዚህ ቆሜ አንድ ቃል በመንፈሴ ውስጥ ይመጣ ነበር ተዚላችኋል ሉቃስ 8 ላይ ጌታ ኢየሱስ በመንገድ ላይ በሚሄድበት ጊዜ ህዝብ ሁሉ ያጋፋው ነበር ይላል ሰዎች ሁሉ ያጨናንቁት ነበር ይላል ግን የሚወጣ ኃይል የለም ማጋፋት ማጨናነቅ ብቻ አንዲት ሴት ግን ከቤቷ ስትወጣ ፐርፐዝ ይዛ ነው የወጣችው የልብሱን ጫፍ የነካው እንደሆነ እፈወሳለሁ ብላ ይሄን ፐርፐዝ ይዛ ነው የወጣችው ለማጋፋት ሳይሆን ኃይል ለመቀበል ወጣ ብሉኛ ተባቹ ያለው ሰው ሃሌሉያ እግዚአብሔር ይመስገን አሜን ነው አዎ አጋፍተን መሄድ ያስፈልገን እንዴው በየውዱ እየመጣን ያጋፋን መሄድ ኢየሱስን የሚያክል ጌታ በዚያ አምልኮ መንፈስ ውስጥ እንደዚህ ተገልጦ መጠቀም መቻል ነው ያለበት ያዕቆብ ታውቃላችሁ ልክ ተኝቶ ሲነሳ መሰላል ተዘርግቶ ያንን ህልም ካየ በኋላ ያንን ራእይ ካየ በኋላ ምን እንዳለ ታውቃላችሁ አላወኩም ነበር አለ ለካ ይሄ ስፍራ ምንድነው አለ የሰማይ ደጅ ነው ሃሌሉያ ጌቱ ጋር ቆሞ አላወቀም እና ብዙ ጊዜ እንደዚህ እንሆናለን የእግዚአብሔር መገኘት በኃይል ክፍሉን ሞልቶ ሪኮግኒሽን ላንሰጠው ይችላል ከዛ የተነሳ ደግሞ ኃይል ሳንቀበል አጋፍተን ልንወጣ ይችላል ሃሌሉያ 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 ጌታ ሆይ እንፈልጋለን በዚህ ስፍራ አንተን እንፈልጋለን ሰውነቴና ቀረች እንዳለ ጌታ ሆይ ሰው አንተን አይቶ ሰው ካንተ ጋር ተገናኝቶ ድኖ ይቀራል ተፈውሶ ይቀራል ኦ ሻዲያ ዳካታራ ባቶ ሰማራ ለያ ለባሽ አዳ ቦራ በሳ ካቶላ ማንቴራ ዶናስ ጌታ ክሮባ ዲያሎ በሽያ ዳ ዳካቴሊያ ቦራ በሽያ ዶሳላ Yesus, antan bicha berjuang cinta, antan bicha.
አምላካችን እግዚአብሔር ሆይ አባታችን እግዚአብሔር ሆይ እናመሰግናለን እናከብራለን ከፍና አረጋለን በመካከላችን በክብር በግርማ በኃይል በውበትህ ስላለ ጌታ ሆይ እናመሰግናለን በስሜ ሁለትና ሶስት ሆናችሁ በተሰበሰባችሁበት እኔ በዚህ አገኛለሁ ብለህ የተስፋን ቃል እንደሰጠህ በዚህ ያለን ሁላችን እግዚአብሔር ሆይ አንተን ብለን በአንተ ስም ተሰብስበናልና አንተም ደግሞ በዚህ ስፍራ ተገኝተሃልና መገኘትህ ይሰማናልና አጠገባችን ከቆመው ሰው ይልቅ ጌታ ሆይ አንተ ህልውና በዚህ ስፍራ ሞልቷልና እናመሰግናለን አንተ ባለህበት በዚህ አነጻነት ስላለ አንተ ባለህበት በዚህ አርነት ስላለ አንተ ባለህበት በዚህ መፈታት ስላለ እናመሰግናለን ኦ እግዚአብሔር ሆይ በዚህ ሰዓት ድምጽህን እንድታሰማን እንጸልያለን በኤደን ገነት ውስጥ ድምጽህ ይመላለስ ነበር አሁን ደግሞ በዚህ ክፍል ውስጥ ድምጽህ እንዲመላለስ ሃሌሉያ የሚረዳው ድምጽ የሚያግዘው ድምጽ የሚያነቃው ድምጽ ወደ አንተ የሚያስጠጋ ድምጽ እግዚአብሔር ሆይ በዚህ ስፍራ በመላእክት እንዲመላለስ ጸልያለሁ እግዚአብሔር ሆይ በዚህ ጉባኤ ውሳኔ እንዲኖር ጸልያለሁ ከቃል የተነሳ ሰው አጣጫውን እንዲለውጥ ጸልያለሁ ከቃል የተነሳ ጉልበት እንዲያገኝ ጸልያለሁ እግዚአብሔር ሆይ አንተ ባለህበት በዚያ ነጻነት አለና እናመሰግናለን ተግዳሮት ሁሉ አካንንታዊ ተጽኖ ሁሉ በጌታ በኢየሱስ ስም የተሰበረ ነው በጌታ በኢየሱስ ስም የተሰበረ ነው እግዚአብሔር ሆይ የቃል ጉልበት በዚህ ስፍራ በኃይል ስለመጣ እናመሰግናለን እግዚአብሔር ሆይ ጊዜያችንን ሁሉ ላንተ አሳልፈን ሰጠን በጌታ በኢየሱስ ስም አሜን እግዚአብሔር ይመስገን እንቀመጣለን ትናንትና በጣም በጣም ደስ የሚያሰኝ ጊዜ እግዚአብሔር ሰጠን በእውነት በጣም ነው የተባረክነው የነበረው ትምህርት ስለ ምስጋና ስለ ውዳሴ ስለ አምልኮ ነበር ግን ምናልባት ትንሽ ሃይላይት ባረጋችሁ ደስ ይለኛል ብዙ ጊዜ በተለይ በኢትዮጵያን ኮንግሬጌሽን መሃል እነዚህ ሶስት ነገሮች ጨፍልቀን ደባልቀን ነው የምንረዳቸው ለዚህ ነው ብዙ ጊዜ ምናልባት ወርሺፕ ሊደሮችም ቆመው ሌላ ቦታ እንዳየሁት ጌታን እናምልክ ብለው ይቆማሉ ከዛ ወይ ምስጋና ነው የሚዘምሩልን ወይ ስለ ጥላት ነው የሚዘምሩልን ግን እነዚህ ነገሮች ራሳቸውን የቻለ መረዳት እንዳላቸው ትናንት በሰፊው ስንማር ነበር ደግሞ አጠራ አድርጎ ለማስቀመጥ ያህል ምስጋና ስላደረገልን ነገር ኦኬ እግዚአብሔር ስለሰራልን ነገር ስለዋለልን ነገር ከእግዚአብሔር ወደኛ ስለሚፈሰው በረከትና መልካምነት ነው ምስጋና ከመሬት የሚነሳ ምስጋና የለም ስንባባል ነበር ውዳሴ ደግሞ ስለ እጆቹ ስራዎች ኦኬ እግዚአብሔርን ፕሬዝ እናረጋው እናወድሰው ስለ እጆቹ ስራዎች ስለ ጣቱ ስራዎች ስለ ሰማያት ስለ ምድር ስለ ፍጥረት ስለዛ ነው ጌታን ማወደስ የሚገባን አምልኮ ላይ ስንመጣ ግን ስለ ማንነቱ ነው ሃሌሉያ ስለ ቅድስናው ነው ስለ ፍቅሩ ነው ስለ ስሙ ነው እነዚህ ነገሮች ሲነሱ የሚነሳ ክብር አለ እግዚአብሔር ይመስገን ቅድም ስለ ኢየሱስም ወንድማችን ከኳየሮች ጋር ሆኖ ያዘምረን ነበርና እነዚህ አይነት መዝሙሮች ሲነሱ የእግዚአብሔር ክብር ይከሳከሳል ሃሌሉያ አሜን ትላላችሁ ስለዚህ እነዚህ ነገሮች በመረዳት ውስጥ ሆነን ማድረግ ማከናወን መዘመር ይኖርብናል ዛሬ ግን በጣም ፎከስ አድርጌ መናገር የምፈልገው ወርሺፕ ላይ ነው እና አምልኮ ወደ መገኘት ውስጥ ከመግባት ጋር አገናኝተን ወደ ህልውና ውስጥ ከመግባት ጋር አገናኝተን የእግዚአብሔር ቃል የሚያስተምረን እንመለከታለን ከቁጥር 8 ጀምሮ አነባዋለሁ ወይም ከቁጥር 5 ጀምሮ ባነበው ደስ ይለኛል በይሁዳ ንጉስ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር ሚስቱም ከአሮን ልጆች ነበረች ስሙዋም ኤልሳቤት ነበር ሁለቱም በጌታ ትእዛዝና ህግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ኤልሳቤትም መካን ነበረችና ልጅ አልነበራቸውም ሁለቱም በእድሜያቸው አርጅተው ነበር እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል ስለ ዘካርያስ ነው የሚያወራው በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብቶ የሚል ቃል አለ እስቲ ገብቶ በሉ ወዴት ገብቶ ወደ ጌታ ቤተ መቅደስ ገብቶ ለማጠን እጣ ደረሰበት በጣንም ጊዜ ህዝቡ ሁሉ በየት በውጭ እሱ የት እሱ ገብቷል ህዝቡ የት ነው ያለው በውጭ ነው ያለው ህዝቡ በውጭ ቆሞ ይጸልዩ ነበር የጌታ መልአክ በጣም መሰውያ ቀኝ ቆሞ ታየው ዘካርያስም ባየው ጊዜ ደነገጠ ፍርሃትም ወደቀበት መልአኩም እንዲህ አለው ዘካርያስ ወይ ጸሎት ተሰምቶልሃልና አትፍራ ሚስትህ ኤልሳቤጥ ወደ ልጅ ትወልድልሃለች ስሙንም ዮሐንስ ትለዋለህ ደስታና ተድላም ይሆንልሃል በመወለዱም ብዙዎች ደስ ይላቸዋል በጌታ ፊት
ታላቅ ይሆናልና የወይን ጠጅና የሚያሰክርመት አይጠጣም ገና በእናቱ ማህፀን ሳል ለመንፈስ ቅዱስ ይሞላበታል ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል ይላል ታሪኩን ይከተላል ኤንን ክፍል በመንመለከትበት ጊዜ የእስራኤልን አገር ስትራክቸር መጀመሪያ ማየት ይኖርብናል በያስባለው እግዚአብሔር አብርሃምን ከኡር ምድር ከጠራው በኋላ ካገር ከዘመድ ከወገኖች ተለይተ እኔ ወደማሳይ ምድር ውጣ ህዝብ አደርጋለሁ ባርካለሁ ለበረከት ትሆናለህ የሚል ቃል ከተናገረው በኋላ አብርሃም ከወጣ በኋላ የሚገርመው እግዚአብሔር ለአብርሃም የሰጠው አንድ የበረከት ልጅ ብቻ ይስሐቅ የሚባልን ሰጠው ይስሐቅ ደግሞ እንደዚሁ ያዕቆብንና ኤሳውን ወለደ እግዚአብሔር ደግሞ በያዕቆብ መጠራት ስለፈለገ ታሪኩ ብዙ ስለሆነ እዛው አልገባም ነገር ግን ስሙን እስራኤል አርጎ እንደለወጠው እንመለከታለን ስለዚህ እስራኤል የሚባለው ኔሽን ከያዕቆብ ነገድ ወይም ያዕቆብ ከወለዳቸው 12 ልጆች ያዕቆብ ከወለዳቸው ከ12ቱ ልጆች ውስጥ ነገድ እንደወጣ ለእግዚአብሔር ህዝብ መጠሪያ የሚሆን እንደወጣ እንመለከታለን የሚገርማችሁ እነዚህ 12 ነገዶች በግብጽ ለ430 ዓመት ከተገዙ በኋላ እግዚአብሔር በድንቅ በተአምራት ኤርትራን ባህር አሻግሮ ካወጣቸው በኋላ ከነአን የሚባል አገር ዮርዳኖስንም አሻግሮ ከነአን የሚባል አገር ያወርሳቸዋል ወደ ከነአን ከገቡ በኋላ ግን የሚገርማችሁ ኢያሱና መሪዎቹ ምንድነው ያደረጉት ገመድ እየዘረጉላቸው ርስት ነበር የሰጧቸው ለእያንዳንዳቸው 12 ልጆች ገመድ እየተዘረጋ ያንተርስ ከዚህ እስከዚህ ነው ያንተርስ ከዚህ እስከዚህ ነው ያንተርስ ከዚህ እስከዚህ ነው እየተባሉ ለእያንዳንዳቸው ቦታ ተሰጣቸው ስፍራ ተሰጣቸው የመኖሪያ ስፍራ እርሻ ተሰጣቸው የሚለመልሙበት የሚያድጉበት ወይን የሚዘሩበት እንደዚህ አይነት በረከት ተሰጣቸው ከ12ቱ ማዕከል ግን አንዱ ርስት አልተሰጠው ሌዊ የሚባለው ነገድ ላንተ ገመድ አይዘረጋልህም ተባለ መሬት አይሰጥህም ተባለ ምንድነው የሚሰጠኝ ብሎ ሲጠይቅ አንተና ዘሮች በሙሉ በቤተ መቅደስ ውስጥ አገልጋዮች ናችሁ የምትሆኑ የናንተ ርስት እግዚአብሔር ነው ተባለ ሃሌሉያ ርስታችሁ እግዚአብሔር የሆነ ሰዎች አላችሁ ዚማ ኢየሱስ ጌታ ነው ርስታችሁ እግዚአብሔር ነው መሬት አይደለም ተባለ ወይን አይደለም ርስታችሁ የናንተ ርስት ራሴ እኔ እግዚአብሔር ነኝ አላችሁ ጌታ ክብር ለእግዚአብሔር ይሁን ስለዚህ እነዚህ ሌዋውያን በቤተ መቅደስ ውስጥ አገልጋዮች ሆኑ በቤተ መቅደስ ውስጥ አገልጋዮች ሆኑ እንዴት ይኖራሉ እንዴት ልጆቻቸውን ያሳድጋሉ ካላችሁ 11ዱ ነገዶች በሙሉ አስራታቸውን ለነሱ አምጡ ተባለ ስለዚህ ሁሉም ሰው ይዞላቸው በረከት ይመጣል እነሱ የነሱ ስራ ጌታን ማገልገል ብቻ ሆነ እግዚአብሔር ይመስገን የሚገርማችሁ ከሌዊም ነገድ ደግሞ እግዚአብሔር አሮንን መረጠና የክህነትን ስራ ሰጣቸው በቤተ መቅደስ ውስጥ ካህናት ሆነው እንዲያገለግሉ ይሄንን ነገድ ደግሞ የአሮንን ልጆች ለክህነት ስራ እግዚአብሔር እንደመረጠ እንመለከታለን ሌሎቹ ግን በቤተ መቅደስ ውስጥ የሚያገለግሉ ግማሾቹ ዘማሪዎች ግማሾቹ ቤተ መቅደሱን የሚያጸዱ የተለያየ ስራ የሚሰሩ ሆነው እንደተመደቡ እንመለከታለን ስለዚህ ዘካርያስን በመንመለከተው ጊዜ ይህ ሰው ካህን እንደሆነ ይናገራል ቁጥር 8 ላይ እርሱም በክፍሉ ተራ በእግዚአብሔር ፊት ያገለግል እንደ ካህናት ስርዓት የሚል ቃል አለ ስለዚህ ወደ ውስጥ እንዲገባ የተፈቀደለት ለምን ነው በመጀመሪያ ደረጃ ካህን ስለሆነ የክህነት ማዕረግ በላው ላይ ስላለ ወደ ውስጥ መግባት እንደቻለ እንመለከታለን ምናልባት ቁጥር 5 ላይ ስትመለከቱ በይሁዳ ንጉስ በሄሮድስ ዘመን ከአብያ ክፍል የሆነ ይላል አብያ የአሮን ዘር እንደሆነ መጽሐፍ ቅዱስ አንደኛ ዜና 24:10 ላይ ይናገራል እና የአሮን ዘር ስለነበረ ክህነት ስለነበረው መግባት ተፈቅዶለታል ምንድነው ላሳያችሁ መፈልገው እነማናቸው መግባት የሚችለው ማን ነው ምክንያቱም ህዝቡ ሁሉ በውጭ ቆሞ ነበር የሚል ቃል አለ መጽሐፍ ቅዱስ ስለኔና ስለናንተ ክህነት ይናገራል አሜን ትላላችሁ ከጨለማ ወደሚደነቅ ብርሃን የጠራችሁ የርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉስ ምን ካህናት ቅዱስ ህዝብ ለርስቱ የተለየ ወገናችሁ የሚል ቃል አለ አንደኛ ጴጥሮስ ላይ እግዚአብሔር ይመስገን አይገርምም ካህናቶች ነን እኮ ከጨለማ ወደሚደነቅ ብርሃን የተጠራን ካህናቶች ነን ኦ ሃሌሉያ አጠገባቸው ያለውን ሰው ያዛርጉትና ካህን ከሌ ይባላለሁ በሉኝ ካህናቶች ነን በእውነት ነው የምላችሁ እግዚአብሔር ይህንን ማዕረግ ሰጥቶናል የክህንነትን ማዕረግ ርስታችን እግዚአብሔር የሆንን ሰዎች ነን ራሜን በሉ ባካችሁ እግዚአብሔር ይባረክ ራእይ ላይ ደግሞ ምን ይላል ምዕራፍ 1 ላይ ለወደደን በደሙ ከኃጢአታችን ላጠበን ለአምላክና ለአባቱ
መንግስት እንድንሆን ካህናት እንድንሆን ላደረገን የሚልካላል ጌታ ኢየሱስ ክርስቶስ ካህንነትን ለኛ ለእያንዳንዳችን እንደሰጠን መጽሐፍ ቅዱስ ይናገራል ክብር ለእግዚአብሔር ለአምላካችን ይሁን ስለዚህ የክህነት ማዕረግ በላው ላይ ስለነበረ ዘካርያስ ወደ ውስጥ የመግባት እድል አግኝቷል ማለት ነው ነገር ግን ክህነት ብቻውን በቂ አይደለም ቁጥር 8ን ስንመለከት እርሱም በክፍሉ ተራ የሚልካላል ስለዚህ እነዚህ ካህናቶች ብዙ ስለነበሩ በቁጥራቸው ዲቪዥን ዲቪዥን ነበራቸው ክፍል ክፍል ነበራቸው በክፍላቸው ተራ ነው የሚያገለግሉት ምናልባት አንድ ጊዜ 25 30 ይሆናሉ ያ ክፍል ቤተ መቅደስ ይሄዳል ያገለግላል ቁጥር 23 ላይ ስትመለከቱ የማገልገሉ ወራት ሲፈጸም ወደ ቤቱ ሄደ የሚል ቃል ታገኛላችሁ ስለዚህ የማገልገል ወራት አላቸው የማገልገል ጊዜ አላቸው ምናልባት ሳምንት ነው ባለሳሳት 7 ቀን ነው ያንን ጊዜ ካገለገሉ በኋላ ወደ ቤታቸው ይመለሳሉ ሌላው ተረኛ ደግሞ ካህን ይገባል ሌላ ዲቪዥን ያ እንደዛ ያደረጉ ነው በዘመናቸው ያገለገሉ የኖሩ የነበሩት ስለዚህ በዚህ ስፍራ ላይ ዘካርያስ እንዴት ወደ ውስጥ ገባ ብላችሁ ብትጠይቁ በመጀመሪያ ካህን ነበር በሁለተኛ ደግሞ የክፍሉ ተራ ነበር ዲቪዥኑ ነበር እግዚአብሔር ይመስገን ወገኖቼ ይሄ ዘመን ይሄ ጊዜ የኔና የናንተ ተራ ነው የኔና የናንተ ተራ ነው እነ ጳውሎስ ተራቸውን ጨርሰዋል እነ ጴጥሮስ ተራቸውን ጨርሰዋል በዘመናት መካከል የተነሱ የእግዚአብሔር ሰዎች ተራቸውን ጨርሰዋል የኔና የናንተ ተራ ነው ወደ ውስጥ መግባት የምንችልበት ውስጥ አክሰስ ማድረግ የምንችልበት ተራ የተሰጠን ጊዜ ነው እግዚአብሔር ይመስገን በሶስተኛ ደረጃ ከክህነትና ከዲቪዥኑ በኋላ ደግሞ ሁሉም አይደለም የሚገባው ምናልባት 25 ቢሆኑ ከ25ቱ መካከል አንድ ሰው ነው ወደ ውስጥ የሚገባው ስለዚህ አንድ ሰው መግባት ስላለበት ምን ያደርጋሉ እጣ ይጣጣላሉ ይላል እጣ ደረሰበት ይለናል ቁጥር 9 መጨረሻው ላይ ስንመለከት እጣ ወደቀበት ይላል ሃሌሉያ እጣ ደረሰበት የሚል ቃል አለ ስለዚህ ከ25ቱ መካከል እጣ ሲጣጣሉ ለምን ዘካርያስ ላይ ወደቀ ያ እጣ ለምን ዘካርያስ ፒክ አረገው ብለን ስንመረምር መጽሐፍ ቅዱስ ምሳሌ ላይ ምን ይላል እጣ በጉያ ትጣላለች መደቧ ግን ከእግዚአብሔር ዘንድ ነው ይላል እጣ በጉያ ትጣላለች መደቧ ግን ከእግዚአብሔር ዘንድ ነው ይላል ስለዚህ ዘካርያስን ፒክ ያረገው ራሱ እግዚአብሔር ነው ራሱ እግዚአብሔር ነው ይሄ ሰው ወደ ውስጥ መግባት አለበት ያለው ለምን እግዚአብሔር መረጠው ለምን እግዚአብሔር ተመለከተው ይሄንን ሰው ይሄንን ሐሳብ ከፍ ብለን ከቁጥር 6 ጀምሮ ልናይ እንችላለን በእውነት አስደናቂ ቤተሰብ ናቸው ዘካርያስና ሚስቱ ኤልሳቤጥ የሚያስገርም ህይወት ያላቸው ሰዎች ናቸው ምናልባት ብዙ ጊዜ ዘካርያስን እናስበው በመጠራጠሩ አንደበቱ ዲዳ እንደሆነ ልጁ እስኪወለድ ድረስ መናገር እንዳይችል አድርጎ መልአኩ ገብርኤል ዚፕ እንዳረገለት ነው የምናገው ምንናገር ግን እነዚህ ሰዎች አስደናቂ ላይፍ የነበራቸው ሰዎች ናቸው ስለዚህ እግዚአብሔር ህይወታቸውን አይቶ ነው ዘካርያስ እንዲገባ ይመረጠው ትናንት ስንነጋገር ነበር አምልኮ ሁለት ፊት አለው ያለን ነበር በፕሬዘንስ ውስጥ የሚደረግ ወርሺፕ አለ በኑሯችን ደግሞ እናመልከዋለን አምልኮ አለ በአካሄዳችን በስራችን በንግግራችን ከቤተሰባችን መሃል ከስራችን መሃል እያንዳንዱ እንቅስቃሴያችን ከቤተክርስቲያን ውጪ የምናደርገው የኑሮ አካሄዳችን አምልኮ ነው ስለዚህ ዘካርያስን እግዚአብሔር ሲመለከተው የሚገርም የአምልኮ ኳሊቲ ያለው ሰው እንደሆነ እንመለከታለን ቁጥር 6 ላይ ተመልከቱ ሁለቱም በጌታ ትእዛዛትና ህግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይልካላል በጌታ ህግጋትና ትእዛዝ ያ ለነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ የጽድቅ ኑሮ የሚኖሩ ሰዎች ነበሩ አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች ነበሩ የእግዚአብሔርን ህግ የሚጠብቁ ነበሩ ህግ ማለት አርጉ አታርጉ አታርጉ የሚባሉትን ነገር የማያደርጉ አርጉ የሚባሉትን ነገር የሚያደርጉ የእግዚአብሔርን ድምጽ የሚያስተናግዱ ህይወታቸው በንጽህና የተሞላ ነቀፌታ የሌለበትን ህይወት የሚኖሩ ሰዎች እንደሆኑ ይናገራል የሚገርማችሁ ግን ቁጥር 24 እና 25 ስንመለከት ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲያርጎልኛል አለች አይገርምም እዚህ ላይ ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ አለች እዚህ ላይ ደግሞ ያለ ነቀፋ እየሄዱ የሚል ቃል አለ ኮንትራዲክት ያረጋል
قدر 25 ላይ የምንመለከተው ነቀፌታይን ከሰው መካከለ አስወገደልኝ ያለችው በሰው ይታ ነው። እነዚህ ሰዎች ሰው ሳይያቸው ሌሎች አገልጋዮች ሌሎች ካህናቶች ሳይያቸው በቤተ መቅደስ የሚያገለግሉ ህዝቡ ሲመለከታቸው ዋው የሚያሰኝ ነቀፌታ በህይወታቸው አለ። ምንድነው ያ ነቀፌታ ብላችሁ ስጠይቁ ቁጥር 7 ላይ ይመልስላችኋል። ኤልሳቤት መካን ነበረች ልጅ አልነበራቸው በእድሜያቸው እስኪያረጁ ድረስ የመውለድ ተስፋቸው እስኪቆረጥ ድረስ ምንም ሆፕ ማድረግ የሚችሉት ነገር እስከማይኖርበት ፖይንት ድረስ እነዚህ ሰዎች የልጅ አልባነት ኑሮን የሚኖሩ ሰዎች ናቸው። ልንገራችሁ በእስራኤል ምድር ዘር አለመተካት ማለት ልጅ አለማግኘት ማለት ትልቅ ከርስ ነው፣ ትልቅ ውርደት ነው፣ ትልቅ የሚያሸማቅቅ ነገር ነው። በዚህ መሸማቀቅ ውስጥ ሰዎች የሚያዩዋቸው ነቀፌታ እንዳለባቸው ሚገርም ከሰው ፐርስፔክቲቭ ሲታዩ ጉለት ያለባቸው እግዚአብሔር ይሄን ነገር አምሎባቸዋል የሚባሉ አይነት ሰዎች ናቸው። እግዚአብሔር ከሰማይ ሲመለከታቸው ግን ሃሌሉያ አሜን በሉ። እሱ ከላይ ሆኖ ሳያቸው ምን አለ? ያለ ነቀፋ የሚኖሩ ሃሌሉያ ኢየሱስ ጌታ። ወገኖቼ ሰው የሚነቅፍበት ቢያገኝብን ይሻለናል እግዚአብሔር የሚነቅፍበት ከሚያገኝብን። አሜን ትላላችሁ? እነዚህ ሰዎች በእግዚአብሔር ፊት ጻድቃን ነበሩ፣ ያለ ነቀፋ የሚኖሩ ሰዎች ነበሩ። የጌታን ትእዛዝ እየፈጸሙ እያደረጉ የሚሄዱ ሰዎች ነበሩ። ስለዚህ ይሄ ጣ እንደወደቀባቸው እንመለከታለን። ቅርብ ጊዜ ይሄንን ክፍል ደግሜ ሳጠና በጣም ደስ የሚል ቃል አገኘሁ። በእግዚአብሔር ፊት የሚል ሶስት ቃሎችን አገኘሁ። ቁጥር 6 ላይ ስትመለከቱ መጨረሻው ላይ በጌታ ትእዛዝና ህግጋት ሁሉ ያለ ነቀፋ ይሄዱ በእግዚአብሔር ፊት ጻድቃን ነበሩ የሚል ቃል አለ። ኑሯቸው ውስጥ በእግዚአብሔር ፊት የሚኖሩ ሰዎች ነበሩ። በእግዚአብሔር ፊት ነበር አካሄዳቸውን ያደረጉት የነበረው። በአምላካቸው ፊት ነበር የሚንቀሳቀሱት የሚኖሩት የነበረው። እንደገና ቁጥር 8 ላይ ስትመለከቱ እርሱም በክፍሉ ተራ በእግዚአብሔር ፊት ያገለግል። ኑሯቸው በእግዚአብሔር ፊት ነው፣ አገልግሎታቸው በእግዚአብሔር ፊት። እነዚህ ሁለት ምስጢሮች በቃ ያምልኮ ትርጉሞች ናቸው። አንዳንድ ሰው በእግዚአብሔር ፊት ብቻ ነው ማገልገሉት ስፍራ ብቻ ነው ማገልገል የሚፈልገው። ኑሮ ሲፈተሽ በእግዚአብሔር ፊት ያለውን ሰው አለ። ዮሴፍ እዚህ ላችኋል። ያቺ የፖቲፋራ ሚስት ልብሱን ያዘች ጊዜ ምን እንዳላት ታቃላችሁ እንዴ? በእግዚአብሔር ፊት እንዴት እንደዚህ አይነት ኃጢአት ሰራለሁ? ያለሁት የኖርኩ ያለሁት መድረክ አያስፈልገኝም አለ። ህዝብ ፊት መቆም አያስፈልገኝም አለ። ያለውት ማንንም ሰው ባይኖር አባቴ ባይኖር ፖቲፋራ ባይኖር ሌሎች አገልጋዮች ባይኖሩ በዚህ ስፍራ እኔ ግን ያለውት የት ነው አለ? በእግዚአብሔር ፊት። ሃሌሉያ። ኑሯቸውን በእግዚአብሔር ፊት የሚያርጉ ሰዎች ወገኖቼ እንዴት የተባረኩ ሰዎች ናቸው! እንዴት የተወደዱ ሰዎች ናቸው! ሃሌሉያ። እግዚአብሔር ኑሯችን ውስጥ ወርሺፕን ያድርግ ወገኖቼ፣ ኑሯችን ውስጥ አምልኮን ያድርግ። የሚገርመው እነዚህ ሰዎች በእግዚአብሔር ፊት መኖር ብቻ ሳይሆን በእግዚአብሔር ፊትም ደግሞ ያገለግላሉ። በጣም ይገርማል። ጥያቄ ያላቸው ያልተፈታ ከባድ ቋጠሮ ቤታቸው አስቀምጠው እነሱ ግን ገብተው ያገለግላሉ። አይገርም? ሃሌሉያ። ከጥያቄያቸው በላይ ሆነው አምላካቸውን የሚያገለግሉ ሰዎች ናቸው። እግዚአብሔር ይባረክ። ዛሬ እኮ ብዙ ሰዎች አሉ፣ በጣም ብዙ ሰዎች አሉ እንዴ እግዚአብሔር ይሄን ነገር ሳይመልስልኝ ይሄን ነገር ሳይያርግልኝ እንዴ የመሰለ ከባድ ችግር ቤቴ ኖሮ በህይወቴ ኖሮ እንዲህ ሳያደርግልኝ እንዲህ ሳይሰጠኝ እንዴት ብዬ ነው የማገለግለው? ሲመልስልኝ አገለግላለሁ የሚሉ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። እነ ዘካርያስ ግን እስኪሸመግሉ ድረስ እስኪያረጁ ድረስ በእግዚአብሔር ፊት የሚያገለግሉ ሰዎች ነበሩ። ሃሌሉያ። በእውነት ዛሬ ጠዋት መክራችኋለሁ፣ ነግራችኋለሁ፣ ምንም አይነት በህይወታችሁ ያለ ችግር እግዚአብሔርን ላለማገልገል እንቅፋት መሆን የለበትም። ምንም አይነት ችግር እግዚአብሔር ይመስገን ምንም ያልተመለሰ ነገር በህይወታችሁ ቢኖር የምትጠብቁት ነገር ቢኖር ከጥያቄያችሁ በላይ አልፋችሁ እግዚአብሔርን አምልኩት። ከጥያቄያችሁ በላይ ሆናችሁ እግዚአብሔርን አገልግሉት። አረ ሃሌሉያ። እግዚአብሔር ይመስገን። የሚገርማችሁ በእግዚአብሔር ፊት የሚኖሩ ሰዎች በእግዚአብሔር ፊት ገብተው የሚያገለግሉ ሰዎች ከእግዚአብሔር ፊት የሚወጣ አቅራቦት ያገኛቸዋል። ኦ ሃሌሉያ። ቁጥር 19 ስትመለከቱ መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው ይላል። ሃሌሉያ። አይገርማችሁ? በእግዚአብሔር ፊት ሲኖሩ በእግዚአብሔር ፊት ገብተው ሲያገለግሉ ከእግዚአብሔር ፊት የወጣ ገብርኤል አምልኳቸው ማለት ተገለጠ። እግዚአብሔር ይመስገን። እግዚአብሔር ይመስገን።
ስለዚህ ሁልጊዜ ጌታን ገብተን ስናመልከው በእግዚአብሔር ፊት የሆነ አቅራቦት በህይወታችን ይመጣል ማለት ነው። እግዚአብሔር ይመስገን። ወደዛ ሐሳብ የመግባትን ሚስጥር ነው ለነግራችሁ መፈልጉ። ይሄ ሰው ስለገባ ህዝቡ እጪ ስለቆመ ምን አይነት የተለየ በረከት አገኘ የሚለውን ጥቅሙን በኋላ ላሳያችሁ ፈልጋለሁ። ግን ዘካርያስ ሲገባ ምን ሊያረግ ነው የገባው የሚለውን መጀመሪያ ልመልስላችሁ ፈልጋለሁ። ምክንያቱም ሁላችሁም እንደምታውቁት በእስራኤል ምድር ቴሪቶሪ ያላት ከዛ በኋላ ኢየሩሳሌም አለች። ኢየሩሳሌም ማለት ደግሞ ቤተ መቅደሱ አለ። ቤተ መቅደሱ 3 ክፍል ነበረው። ሁላችሁም እንደምታውቁት የመጀመሪያው ክፍል አደባባይ ይባላል፣ ሁለተኛው ቅድስት ይባላል፣ ሶስተኛው ደግሞ ቅድስተ ቅዱሳን ይባላል። ሶስተኛው ቅድስተ ቅዱሳን ይባላል። ውስጥ ያለው ታቦቱ የእግዚአብሔር መገኘት ያለበት የጌታን መገኘት ሪፕረዘንት የሚያደርገው ቦታ ውስጠኛው ቦታ ነው። ታቦቱ ያለበት ቦታ ነው። እና ብዙ ጊዜ የሰማነው እነዚህ ካህናቶች ውስጠኛው ክፍል የሚገቡት በአመት አንዴ ለማስተሰረይ እንደሆነ እናስባለን። ትክክል ነው። በአመት አንድ ጊዜ ሊቀ ካህኑ የካህናቶቹ ሊቅ የሆነው በአመት አንዴ ለማስተሰረይ ደም ይዞ ወደ ውስጠኛው ክፍል ወደ ቅድስተ ቅዱሳኑ ክፍል እንደሚገባ መጽሐፍ ቅዱስ ይናገራል። ግን ሌሎች ክፍሎችን ደግሞ ስናጠና ከማስተሰረይ ሌላ ሌሎች ተግባሮች ቤተ መቅደስ ውስጥ ይደረጉ ነበር። ቅድስተ ቅዱሳኑን ነው ማውራቸው። ቅድስተ ቅዱሳን ውስጥ የሚደረጉ ነገሮች ነበሩ። አንደኛ ወርሺፕ ነው። በተለይ ከዳዊት ድንኳን ጀምሮ ሁላችሁም እንደምታውቁት የመጀመሪያው ሰው ቤተ መቅደስን የሰራ ሙሴ ነው። በተራራ ላይ እንደተገለጠ ለምሳሌ አርገ ስራ ተብሎ የመጀመሪያውን ቤተ መቅደስ ሰራ። የእስራኤል ህዝቦች ከነአንን በሚወርሱበት ጊዜ በሳሙኤል ዘመን ሴሎ በሚትባል ቦታ ላይ ነበረች ያቺ ቤተ መቅደስ የተቀመጠችው። ከዛ በኋላ ዳዊት ለእግዚአብሔር ቤተ መቅደስ ሰርቶ ወደ ኢየሩሳሌም ያንን ቤተ መቅደስ ሺፍት እንዳደረገው ፖዚሽኑን ቦታውን ሺፍት እንዳደረገው መጽሐፍ ቅዱስ ይናገራል። እና ዳዊት የሰራት መቅደስ ግን ከሙሴ መቅደስ የተለየች ናት። ውስጠኛው ክፍል ሰፋ ያለ ክፍል እንደሆነ እንረዳለን። ለምንድን ነው? በዳዊት ዘመን ያልተቋረጠ አምልኮ ነበር በቅድስተ ቅዱሳን ውስጥ። ስንት ሙዚቀኞች እንደነበሩ ታውቃላችሁ በዳዊት ዘመን? በዛች ቤተ መቅደስ ውስጥ ስንት ሙዚቀኞች እንደነበሩ ታውቃላችሁ? ስንት ዘማሪዎች እንደነበሩ ታውቃላችሁ? መጽሐፍ ቅዱስ ሲናገር 4000። ዋው! ቤተ ክርስቲያናችን ውስጥ አሁን ስንት ሙዚቀኛ ነው ያለው ቢባል ምናልባት 4-5 ይበዛ። በዳዊት ዘመን 4000 ሙዚቀኞች ነበሩ መጽሐፍ ቅዱስ ይናገራል። እና እነዚህ 4000 ሙዚቀኞች 3 አይነት መሳሪያ ይዘው፣ የትንፋሽ መሳሪያ ይዘው፣ የስትሪንግ መሳሪያ ይዘው፣ እንደ በገና አይነት መሳሪያ ይዘው፣ ከዛ የምት መሳሪያ ከበሮ፣ እንደዚህ አይነት ነገሮችን ጽናጽልን ይዘው ፉል ባንድ ሰርተው ማለት ነው። ሃሌሉያ! ፉል ባንድ ቆሞ በነጮች አይደለም የተጀመረው፣ በዛሬ 3000 ዓመት በዳዊት ድንኳን ተጀምሯል። አሜን ትላላችሁ? ፉል ባንድ መስርቶ እነዚህ 4000 ሙዚቀኞች ተራ በተራ እየተቀያየሩ 24 ሰዓት ሙሉ ወርሺፕ ነበር በዳዊት ድንኳን ውስጥ ያልተቋረጠ ወርሺፕ። ደስ ይላል። ያልተቋረጠ ወርሺፕ። እግዚአብሔር እድል ሰጥቶኝ አንድ ጊዜ ሄጄ አይቼዋለሁኝና የዳዊት ቤቱ የተሰራው ቤተ መንግስቱ የተሰራው ቤተ መቅደሱ ከፍ ያለ ተራራ ላይ ነው። ከዛ በኋላ የዳዊት ቤት የተሰራው ደግሞ ዝቅ ብሎ ከታች አካባቢ ነው። እና ይመስለኛል ዳዊት ሲነሳ ጠዋት ወርሺፕ ነው የሚሰማው፣ ከቤተ መቅደሱ የሚንቆረቆር ወርሺፕ ይሰማል። ለዚህ ነው በማለዳ ምህረትን አስባለሁ በሌሊትም እውነትህን እናገራለሁ ያለው። ሃሌሉያ! ያልተቋረጠ ወርሺፕ በቤተ መቅደስ ውስጥ ይካሄድ ነበር፣ ይከናወን ነበር። እነ አሳፍ፣ እነ ኤማን፣ እነ ኤታን የሚባሉ ወርሺፕ ሊደሮች ትንቢት የሚናገሩ መዝሙረ ዳዊት ውስጥም ስማቸው ተጽፏል። የጻፏቸው መዝሙሮች አሉ። እግዚአብሔርን እያመለኩ ያለማቋረጥ ወርሺፕ ነበር። ለዚህ ነው ዳዊት አንበሳ ነበር በዘመኑ። አንድ ቀን ፍልስጥኤማውያኖች ረተውታል፣ አንድ ቀን አሸንፎታል። በተዋጋቸው ቁጥር ድል አደረጋቸው። ሃሌሉያ! በዳዊት ዘመን ትላንት ነግራቸው ነበረ። ምስጋና ብዙ ጊዜ ዲፌንሲቭ ነው። ጠላት ሲመጣባችሁ ቸር ነውና ምሕረቱ ለዘላለም ነውና እያሉ እነ ኢዮሳፍት ወጡ ይላል እና ድብቅ ጦር አስነሳላቸው ይላል። ግን እንዴት ጠላት ለምን በራቸው ድረስ ይመጣል? የሚያመልክ ሰው ኦፌንሲቭ ነው። ዳዊት ሃሌሉያ ቴሪቶሪውን አልፎ እየሄደ የጠላትን መንደር ይወርስ ነበር፣ የጠላትን ሰፈር ይበዘብዝ ነበር። ቅድም ፓስተር ሲናገር ደስ አለኝ፣ በጣም ደስ አለኝ። በሽታ መጥቶባችሁ ከምታባረሩ እግዚአብሔርን አምልከን በሽታው ራሱ አጠገባችን ባይደርስ። አሜን።
يسوس جيتا سلازي ورشيبرز سلنا برونا داوت لسلاسة ستستعمت إلالو يمساف كدو سالات روش بداويت زمن شفت نوروانا ليلو بيتمك دسوس وستينيو كفل مني درقال بلاتشو بتايقو اتعان ماتن اهون الزيبوتا لاي زكاريا سنسن ملكتو لما اتنو يقبو إلال ارسون بكفلو ترا بكزيابير في تساقل الجل كتر سمنت ان كانت سرات وده جيتا بيتمك دس قبتو لما اتن اتعان الرسبتي من الكالال اتعان لما اتنو وده وستي يقبو عندك زي إبراهيم مراف زتني لاي نتقلت في اللي قال لهم إبراهيم مراف يعني نقفل ساعات لكو إبراهيم زتني لاي قبل تنام نقفل إننا نبال يقعمو بوتا يتزل دهونا لأسايات شو سلام فلك زكارياس لما أترني قبل في تينيويتهم تقمو إلى قدران جمرو ياقل قلوت سراتنا يزيال ميهونو مكدس نبرات يما جمرايتو نبقوان تزقايتا نبرنا برسوام كدست بمتبالو وست مكرزونا تربيزاو يمسواتون هبستنا بربات كولد تنيوم مكارجا وديا إلى وست تنيوم كفل سيورا مالتو كدست كدسان يمتبالو دنقوان نبرج بزيام وست يورك ما تنت نبرج ولن تنوان بورك تلبتج يكيدان تابوت برسوام وست من نيال لبات يورك ما صغنا يبكالج يارون بتر يكيدانو مخسلات نبرو إلى سلزي يورك ما أنت وستين يوم في النبر يا نبر يورك ما أنت وستين يوم في النبر إتاني يتات أنا بس مالتهم بنقرأ كل شيء بس رأي المدر صوص عينة مسواتوش إندالون الرجالين يمجمع رأي مسوات بوتا ترى رأي يوم كلا إلياس أصول التنجاي دردرو مسواتن يسرعوا ترى رأي نا إبراهيم دمو زافسر لكسيابير مسواتن ذكره مساف كبسين نقرأ بيتمك بسوس على النبر هزبو يميبت مسجد كوربتاو جملاي لكزيابير يميسوبت ونيت عندنا نبرة النردالة ولد تنيو مسويا يالو مسويا يالو لك كدستوس كمقبات عجوبة فيت يالا مسويا يالا الدبابين عالفاتو لك ودى كدست لتشار قرو سبترو يالا مسويا يالا إيهي مسويا دمو عمستو يمسوات هكوج بموسي يتسطاتشو يميسوبت بوتانو يبدل هاتيات يبدل مسوات يهاتيات مسوات يميكات المسوات يهل قربان مسوات يفلوشيب مسوات يمسقانا مسوات يميك أبوبت لك كدستوس كمقبات وبفيد يهل مسويا سوستن يوم مسويا قد كدستا كدسا مستريا الآن يميسوابت الناس بزاتات ثلاثة عندن هيراتو بتملكتو اكزيابير لموسي يهين انتزاسي ستو منالو هول كيزي كاناتوج طوات الناماتا يقبو الآن يأتم شسون يا شسون يميل تزاز عند ستة إن ملكتها من دون هيتا من دون ريبرزنت ميارك كل تنقروا كل الله سايا كيف اللقال يمجم مريو عملكون نوم يا سايا إتعان عملكون يا سايا سيجنس راسو عملكون نو ريبرزنت ميارك تزيلا تروال يتاجن يسوس كريستوس ببرت بتقول لنا كيزي إن زا سبا سقلوش سوس تنقروا يزو هيت من دون يمجم مريو ورك إتعاننا كرمي صوستون نقروتش زونه تنا من يمين قالنا لين يالل أقربوا لتنا سجدوا لت يمين قالنا هاليلويا ورشب على الرغوت يمين قنا هتعمونه هاليلويا قنا هتعمونه وقرسل ودكو سجدوا لت اتعام هاتشونا أقربوا معنات سلزي ورشب من يمين ياساي هاسام بولدتن يالا رجاء اتعام من ياساي يالبلاكشو بتايقو صلوتن ياساي prayer ياساي صلوتن ياساي بسرك عند سرك مسوات صلوتين تقبل لي على داويت عند بوتا سيناكر سلازي بزي بوتا راي سنملكت بقطان جزي حزبو كله بوجه قومو من يعرفو نبر يلا يصليو نبر يميل قالال prayer time نو يصلوتن time نو مياساي وغنوجي املكونا صلوت انديت يتسفو اندونه لنغراچو اچ بقام يتغنانيو ناچو ሁለቱን መለያየት አይቻል የምናመልክ ከሆነ መጸለይ አለብን የምትጸልይ ከሆነ ማምለክ መቻል አለብን ከጓዳ ጀምሮ ህይወታችሁን ፈትሹት ብዙ ጊዜ እንጸልያለን አቃለው እንበረከካለን ስንቶቻችን እናመልካለን ቢይን ጠይቅ ዋው ጓዳችሁን ፈትሹት የብዙዎቻችን ስራ እንበረከካለን በቃ ወደ ጸሎት ነው የምንገባው መጸለይ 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 ነገር ግን ከጸሎታችን ጋር አምልኮን መስፋት መቻል አለብን አሜን ነው መዘመር መቻል አለብን መቀኘት መቻል አለብን አይዟችሁ ማንንም ሰው አይሰማችሁ ማንንም ሰው ካሴት አይቀዳችሁ እ ድምጽ ያለው ይዘምር ሳይሆን ደስ ያለው አ
ደስ ያለው ቢኖር ይዘምር ነው መጽሐፍ ቅዱስ ይብል። ስለዚህ እዛ ቦታ ላይ ማንንም የሚሰማችሁ ስለሌለ ተቀኙለት ዘምሩለት አዲስ ቅኔን ተቀኙለት የራሳችሁን መዝሙር ግጥሙ አይምታ ዜማው ዛና ዚርገት ምንም ማተራረ ዝም ብላችሁ መዘመር ሃሌሉያ ለእግዚአብሔር መቀኘት ያስፈልጋል። ኦ እንዴት ጉልበት እንዳለው ለነግራችኋችሁ የእግዚአብሔር ሰዎች በዘመናቸው ሁሉ ሲዘምሩ ኖረዋል ዘምሩዋል በደንብ ዘምሩዋል ማይመች ቦታ ሆኖ እንኳን ዘምሩዋል። ትዚላችሁ አላለ ጳውሎስ እዛ እስር ቤት ውስጥ ተጠርቀው በነበረበት ጊዜ እግዚአብሔርን በዜማ ያመሰግኑት ነበር እስረኞቹም ይሰማቸው ነበር ይላል። እየጸለዩ እያመሰገኑ እየዘመሩ እንደነበር መጽሐፍ ቅዱስ ይነግረናል። ኢቭን ቸርች ውስጥ ወርሺፕ ሊደሮች ወርሺፕ ሊድስ እናስደርግ አምልኳችን ጋር ጸሎትን መስፋት አለበት። ጉባኤው ልክ እንደዛ መሆን መቻል አለበት። አምልኮ መሃል ጸልዩ። አሎ ሰማችሁ? አምልኮ ብሎ መዘመር መዘመር ብቻ ሳይሆን መሃል መሃል ላይ ደግሞ ህዝቡ እየዘመረ የራሳችሁ ጌታ ይወድሃል ህይወት ይሰጣል እንዴ ጸሎቶችን መጸለይ እግዚአብሔር ይባርክ። ሁለቱን ነገሮች መስፋት መቻል አለብን ማለት ነው። እግዚአብሔር ተመሰገነ ይሁን። ስለዚህ ሊሰዋ እንደገባ ምንድነው እጣን ሊያጥን እንደገባ በዚህ ስፍራ ላይ እንመለከታለን። መጽሐፍ ቅዱስ ስለኛ ምን እንደሚናገር በአዲስ ኪዳን ላሳያችሁ ፈልጋለሁ። ካህናት ነን ብያችኋለሁ። ካህናት እንደሆነ መጽሐፍ ቅዱስ ይናገራል። የሚገርመው ካህናት ብቻ ሳይሆን ቤተ መቅደሱም እኛው ነው። አሜን ነው። ቤተ መቅደሱም እኛው ነው። ስጋችሁ የእግዚአብሔር መንፈስ ማደሪያ ቤተ መቅደስ እንደሆነ አታውቁም ምን ይላል መጽሐፍ ቅዱስ? አንደኛ ቆሮንቶስ ምዕራፍ 6 ላይ አስገራሚ ነው። ካህናቱ አገልጋዮቹም እኛው ነን ቤተ መቅደሱም እኛው ነን። ከቅርብ አመታት በፊት ኢትዮጵያ ውስጥ ፕሮግራሚንግ ተምር ያለውኝና አስተማሪው ሲያስተምር የተናገረው ነገር በጣም ሁሉ ጊዜ ኢምፕረስ ያደርገኛል እና ምን አለ በእኛ ጊዜ ኮምፒውተር አልነበረም ማለትና በጣም አንድ ቦታ ብቻ ነበር 4 ኪሎ ይመስለኛል ያለው በጣም ትልቅ ምናልባት የምታውቁ ሰዎች እንዳላችሁ አላውቅም ትልቅ በቃ ቤት የሚያክል ኮምፒውተር ነበር የነበረው እና ፕሮግራም ጽፈን ኮድ ጽፈን ሁላችን ሰልፍ ነዋል ቴስት ለማድረግ የጻፍነው ኮድ ይሰራል ወይ የሚለውን ቴስት ለማድረግ በቃ እዛ ቦታ ሄደን ተሰልፈን ተራ በተራ ነበር አለ ቴስት ምናደርግ የነበረው። አሁን እናንተ ድለኞች ናችኋል። እያንዳንዳችሁ እጅ ላይ ላፕቶፕ አለ ምን አለ በደንብ ቴስት ታደርጉበታላችሁ። በጣም ገረመ። በእስራኤል ዘመን እንደዛ ነበር። አንድ ቤተ መቅደስ ኢየሩሳሌም ነበረች የነበረችው ሰው ሁሉ እዛ መሄድ ነበረበት። እግዚአብሔር ግን አሁን ምን አለ ኖ እያንዳንዱ እጅ ላይ ላፕቶፕ ይኖራል አለ። ሃሌሉያ። የቤተ መቅደስ መሰሪያዎች ሆነን እኛ እያንዳንዳችንን የእግዚአብሔር ማደሪያ አደረገ። እንዴት አርጎ በኪነ ጥበቡ እኔ ውስጥ ገብቶ እንዳደረ አላውቅም ወገኖች። ግን ያው አምላክ ልዑል እግዚአብሔር ሰማያትንና ምድርን የዘረጋው እግዚአብሔር ሃሌሉያ በእኔና በእናንተ ውስጥ አድሯል። አሜን ትላላችሁ እንዴ? እኛ እኮ ተሸናፊዎች ልንሆን አንችልም። ደካሞች ልንሆን አንችልም። እንዴው ጎስቋሎች ሁሌ የቆዘምን ሰዎች ልንሆን አንችልም። አምላክን የሚያክል ነገር በውስጣችን አድሮ ቤተ መቅደስ ሆነ። ሃሌሉያ ሃሌሉያ። አጠገባችሁ ያለው ሰው ቤተ መቅደስ ነኝ እኮ የእግዚአብሔር ማደሪያ ነኝ በሉት። ልዑል አድሮብ ነው። ቤተ መቅደስ ማለት ቅዱስ የሚያድርበት ቤት ማለት ነው። የስፖርት ቤት ሲባል ስፖርተኞች የሚገቡበት ነው አይደለ? ቤተ መቅደስ ስንል ቅዱሱ አድሮብናል ማለት ነው። ሃሌሉያ እግዚአብሔር ይመስገን። ቅዱስ ባድሮብና። ስለዚህ መቀደስን ቀላ እኔ ቅዱስ እንደሆነ ቅዱሳን ነው አላለ። መቀደስን ቀላ እንግራ ይሄ ቤተ መቅደስ አይደለም። ይሄ አሁን ያለንበት ቤተ ክርስቲያን ማለት ለሚባለው ቤተ ክርስቲያን ምን ማለት ነው? ክርስቲያኖች ያሉበት የሚተበሰቡበት ቤት ማለት ነው። ይሄ ቤተ ክርስቲያን ክርስቲያኖቹ ከወጣን ቤት ነው። ቤት ብቻ ስፖርተኞች ከገቡ የስፖርት ቤት ይባላል። እኔና እናንተ ግን ቤተ መቅደስ ነን። እኔ እንዴት እንደሚገባችሁ አላውቅም። ቤተ መቅደስ ነን። የዛ ቤተ መቅደስ ካህናቶች ደግሞ እኛው ነን። እኛኑ ነው አገልጋይ ክህነት የሾመን። የሚገርማችሁ ካህናቶች ብቻ ደግሞ ሳንሆን ቤተ መቅደስ ብቻ ሳንሆን
መስዋዕቱ ምኛው ነው። ኦ ሃሌሉያ ሃሌሉያ። ሮሜ 12 ቁጥር 1 ምን ይላል? እንግዲህ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ራእይ ለምናችኋለሁ። ይሄም ለአምሮ የሚመች አማርኛው አገልግሎታችሁ ይለዋል፣ እንግሊዘኛው worship። ለአምሮ የሚመች worship። ስለዚህ ወገኖቼ ሃሌሉያ፣ በፈለግነው ቦታ ሆነን እዚህ ቤተ መቅደስ ውስጥ መግባት እንችላለን። እግዚአብሔር መገኘቱ ውስጥ መግባት እንችላለን። ህልውና ውስጥ መግባት እንችላለን ማለት ነው። እግዚአብሔር ይመስገን። ያቺ ሴት ዮሐንስ ወንጌል ምዕራፍ 4 ላይ ከጌታ ከኢየሱስ ጋር ስትከራከር የነበረበት ኮንሴፕት ምን እንደሆነ ታውቃላችሁ? እናንተ አምልኮ አለችው፣ አምልኮ በኢየሩሳሌም ነው ትላላችሁ፣ እኛ ደግሞ አባቶቻችን እና ያዕቆብ የነገሩን በዚህ ተራራ ላይ ነው። ጌታ ኢየሱስ ምን አላት? አንቺ ሴት መኝኝ አላት፣ በዚህም ተራራ በኢየሩሳሌምም እግዚአብሔርን እናመልክበት ወራት አልቋል አላት። አሁን አዲስ ዘመን መጥቷል። እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩት ዘንድ ያስፈልጋቸዋል። እግዚአብሔር ይመስገን። ስለዚህ እዚህ ቤተ መቅደስ የእግዚአብሔርን አምልኮ መስዋዕትን በየቀኑ ጧትና ማታ የሚለው ሐሳብ ጧትና ማታ መጸለይ እንዳለብን፣ እሳቱን መቀስቀስ እንዳለብን፣ በእግዚአብሔር ፊት መንበርከክ መቻል እንዳለብን፣ ጸሎትንና አምልኮን ማቅረብ እንዳለብን የሚያሳይ ሐሳብ ነው። እግዚአብሔር ይመስገን። እሺ፣ ስለገባ ምን ደረሰለት? ይሄ ነው በቃ የመልእክቴ ዋናው ክፍል። ዘካርያስ ውስጥ ስለገባ ህዝቡ ውጪ ስላለ ምንድነው የተፈጠረው ልዩነት የሚለውን ነገር ላሳያችሁ ፈልጋለሁ። ዛሬ ቢሆን እንደዚህ ነው ወገኖቼ። እኔ እስከሚገባኝ ድረስ ጥሩ ነው ቤተክርስቲያን መምጣታችን፣ እዚህ መገኘታችን ጥሩ ነው። ግን መተን ውጪ ከቆምን ጥቅም የለውም። ውስጥ መግባት አለብን። ፕሬዘንስ ውስጥ መግባት መቻል አለብን። አሜን ነው። ህልውና ውስጥ መግባት አለብን። ውጤት ያለበት ነገር ውስጥ መግባት መቻል አለብን። ዘካርያስን መንገድ ላይ ሲሄድ አግኝታችሁ ብትጠይቁት ምንድነው የት ነው የምትሄደው ብትሉት የት ነው ይላችኋል? ቤተ መቅደስ ነው ይላል። ከህዝቡ መሃል አንዱን ፒክ አድርጋችሁ የት ነው የምትሄደው ብትሉት ምን ይላችኋል? ቤተ መቅደስ ነው ይላችኋል። ቤተ መቅደስ ሲደርሱ ግን አንድ ላይ ናለች። ህዝቡ የት ነው? ውጪ ነው። ዘካርያስ ግን ውስጥ ገብቷል። ወገኖቼ ውስጥ ገብተን እንድናመልክ ዛሬ ጠዋት ኢንከረጅ አደርጋችኋለሁ። ስለገባ ሶስት ነገሮችን እነግራችኋለሁ። ዘካርያስ ወደ ውስጥ ስለገባ፣ ወደ መገኘት ውስጥ የእግዚአብሔር ህልውና ወዳለበት ውስጥ ለመግባት እድል ስላገኘ ሶስት ነገሮችን አግኝቷል። የመጀመሪያው ቁጥር 11 ላይ ስትመለከቱ የጌታን መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው የሚል ቃል አለ። እና ቁጥር 22 ላይ ስትመለከቱ በቤተ መቅደስ ራእይ እንዳየ አስተዋሉ የሚል ቃል አለ። ውስጥ የሚገቡ ሰዎች ለራእይ የተጋለጡ ናቸው፣ ለእይታ የተጋለጡ ናቸው። ሃሌሉያ። ውጭ ያለው ሰው የማያየውን ነገር ውስጥ የሚገባ ሰው ራእይ ይቀበላል። ኦ ሃሌሉያ። ቪዥን ይቀበላል፣ እይታ ያገኛል፣ እይታ ይቀበላል። ወገኖቼ ህይወታችንን የሚመራ እኮ ራእይ ነው። ከፍ ወዳለ ደረጃ የሚያደርሰን ራእይ ነው። ለቤተ ክርስቲያን ራእይ ያስፈልጋል። ለአገልግሎት ራእይ ያስፈልጋል። ለቤተሰብ ራእይ ያስፈልጋል። ለግላችን ራእይ ያስፈልጋል። እዚህ ምድር ለምን እንደምትኖሩ ራእይ ያስፈልጋችኋል። እንዲያው ዝም ብለን እንድንኖር መጽሐፍ ቅዱስ ምን ይላል? ራእይ የሌለው ህዝብ መረን ይወጣ ነው ይላል። መረን ይወጣል። ስለዚህ በህይወታችሁ ራእይ እንድታገኙ መቅደስ ውስጥ መግባት መቻል አለብን። አሜን ትላላችሁ? ለምን ፐርፐዝ እንደምትኖሩ፣ ለምን እግዚአብሔር በዚህ ምድር አመጣችሁ፣ ምን እየሰራችሁ ነው ያላችሁት? ደግሞ ኑሯችንን አሸንፈን እንድናል አይደለም። አላማ ነው እግዚአብሔር፣ አጀንዳ ነው፣ ፐርፐዝ አለ። በእያንዳንዱ እውነት ነግራችኋል፣ በእያንዳንዳችሁ ህይወት ውስጥ እግዚአብሔር አጀንዳ አለ። አይገርምም? አለው። አጠገባችሁ ያለውን ሰው ቀስቅሱትና በአንተ ህይወት እግዚአብሔር አጀንዳ አለው በሉት። አላማ አለው። ባይ ዘ ወይ አገልግሎት ማለት ያንን አላማ አውቆ ማገልገል ማለት ነው፣ ያንን መፈጸም ማለት ነው። ይኸው የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውን መፈጸም ዘንድ ነው ይላል። ሃሌሉያ። በዚህ ምድር ላይ ኑሮን ብቻ አሸንፋችሁ ከሄዳችሁ እኔ እነግራችኋለሁ ተሸናፊዎች ናችሁ። በዚህ ምድር ላይ ግን የእግዚአብሔርን አጀንዳ አውቃችሁ፣ ራእዩን አውቃችሁ፣ ምንድን ነው እግዚአብሔር በእኔ ሊሰራ ያሰበው፣ እዚህ በረከት አገር ውስጥ ያመጣኝ ለምን በረከት እንደሆን ነው፣ ምን ስራ ሰርቼ እንዳልፍ ነው፣
በማይሆን ሁኔታ ውስጥ እግዚአብሔር ራይን ሰጣ ተከመባጭዋል በእስራኤል ምድር በኤልሳ ዘመን ትዝ ይላችኋል ባሪያ የነበረች ያቺ ሴት ንዕማን ቤት ውስጥ ሰራተኛ ሆና የምትኖር በግዞት ምድር ውስጥ የምትኖር ሴት ራይ ተቀበለች ምድር ያየችው ራይ የንዕማን ልብስ ሲወገድ አየች ሃሌሉያ ስለዚህ መሰከረችለት እንዴት አይነት ድንቅ በረከት በዚያ ቤት ውስጥ አመጣች ለዚህ ምድር በረከት መሆን አለባችሁ ለሀገራችሁም በረከት መሆን አለባችሁ ለዚህ ግን ራይ ያስፈልጋል ራይ ካጣችሁ ቀላል ወደ ባለ ራዩ ተጋ ማለት አሜን ነው ወደ ውስጥ መግባት ወደ ህልውናው መግባት ኦ ወደ መገኘቱ መግባት ለነግራችሁ አልችልም ለራይ ትጋለጣላችሁ በጣም ብዙ አገልግሎቶች በምድር ላይ የተነሱ አገልግሎቶች ወርሺፕ ሲያረጉ ነው የተቀበሉ ሞሪስ ሰርሎስ ሲናገር ሰምቻለሁ ጉባኤ ውስጥ ተራሰው ነበር ተራሰው ነበር በቃ ጥጉን ይዞ እጁን አንስቶ ሲያመልክ የሆነ ነገር መጥቶ እጅ ይነካኛል ከዛ ጊዜ ጀምሮ ታሪኩ ተለወጠ ሰው ከፕተን ስናመልክ በህይወታችን ምን አይነት ቪዥን እንደሚመጣ እናቃለን በግላችንም በጓዳችንም እዚህም መተን ስናመልክ ኦ ሃሌሉያ ወገኖች ኃይል የምንቀበል ሰዎች ነን አጋፍተን የምንሄድ ሰዎች አሉ አምልከን የምንሄድ ሰዎች እንድንሆን ያስፈልጋል የመጀመሪያው ራእይ ነው አልኳችሁ ሁለተኛ ከራስ የዘለለ የጸሎት መልስ ይመጣል በሁለተኛ ደረጃ መልአኩም ይላል ቁጥር 13 ላይ እንዲህ አለው ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ ሚስት ኤልሳቤት ወንድ ልጅ ትወልድልሃለች በቤት ደስታና ተድላ ይዞ የሚመጣ ሳቅን ይዞ የሚመጣ ሃሌሉያ ሐዘንን የሚገፍ ኡህ ሃሌሉያ ነቀፌታን ሁሉ የሚያስወግድ የበረከት ልጅ በቤት ይወለዳል ነገር ግን ከጸሎት የተነሳ ለቤት ብቻ ሳይሆን ለህዝብ ሁሉ በረከት የሚሆንን ፍሬ ሰጣለዋል ሚገርም ነው እኔ ይሄን ክፍል ሳነብ በጣም ገረመኝ ምራፍ አንቁጥር 68 ላይ ስትመለከቱ በኋላ ልጁ ከተወለደ በኋላ ዘካርያስ መንፈስ ሞልቶበት የጸለየውን ጸሎት ታገኛላችሁ ምን እንዳለ ታቃላችሁ እኔ በሆን ማስበው ምንድነው እግዚአብሔር ሆይ ልጅ ስለሰጠኝ ስንት ዘመን ልጅ የሌለው ተብዬ ምናምን ነው አይደል መጸለይ ያለበት እሱ ምን እንደጸለየ ታቃላችሁ የእስራኤል ጌታ አምላክ ይባረክ ጎብኝቶ ለህዝቡ ቤዛ አድርጓልና ሃሌሉያ አረ ሃሌሉያ አይገርማችሁ ሰውየው ከራሱ የዘለለ ጸሎት የሚጸልይ ሰው ነበር እኔን ባርከኝ ለኔ አርግልኝ ከሚል ወጥቶ ለእስራኤል ኔሽን ምክንያቱም ካህን ነው ህዝብን ተሸክሞ ነው ወደ ውስጥ የሚገባው ወደ ቅድስተ ቅዱሳን ውስጥ የሚገባው ህዝብን ተሸክሞ ነው ስለዚህ የመጣው ብሌሲንግ የመጣው በረከት የጸሎት መልሴ ለኔ ብቻ ሳይሆን ለህዝብ ሁሉ ጉብኝትን የሚያመጣ በረከት የሆነ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች የሚመልስ በኤልያስ መንፈስ የሚሄድ ትልቅ በረከት እግዚአብሔር በቤቱ አመጣ ወገኖቼ ውስጥ ስትገቡ ከራሳችሁ ትዘላል ምንም አትጠራጠሩ ስራ ስጠኝ እንደዚህ የራስን ክልል እንጥሰዋል አሜን ትላላችሁ የራሳችንን ክልል ጥሰን አልፈን ለሌሎች የምንጸልይ ሰዎች እንሆናለን ሶስተኛውን በጣም ወደዋለሁ መጀመሪያ ራእይ አልኳችሁ ሁለተኛ የጸሎት መልስ ሶስተኛ ቁጥር 21 ተመልከቱ ህዝቡም ዘካርያስን ይጠብቁት ነበር በቤተ መቅደስ ውስጥም ስለዘገየ ይደነቁ ነበር የሚል ቃል አለ ሶስተኛ ውስጥ የሚገባ ሰው ይዘገያል አሜን ትላላችሁ ይዘገያል አይቸኩልም ይቆያል በደንብ መቆየት ይችላል ውጭ ያለ ሰው ግን ጸሎቱ ቶሎ ታልቃለች አይጨርሱም እንዴ ሰዓቱ ላይ አምልኮ አይጨርሱም እንዴ እውነት ብዙ ጊዜ ጉባኤ ላይ አጋጥሞኛል የሚገርም የእግዚአብሔር መገኘቱስ ሆነ አንዳንድ ሰው በቃ አይኑን ከፍቶ መቼ ነው መዝሙር የሚጨርሰው ምንድነው ችግሩ አልገባም ውስጥ ያልገባ ሰው ወዲያው ነው የሚያልቅበት ጸሎቱ ያልቅበታል አምልኮ ያልቅበታል ሁሉ ነገር ወዲያው ነው የሚያልቅ መዘግየት የሚባል ታሪክ አያውቅም መቆየት የሚባል ታሪክ አያውቅም መገኘት ውስጥ የሚገባ ሰው ግን ራእይ ያየ ድምጽ እየሰማ የጸሎት መልሱ እየመጣ አምላኩን እያመለከ እጣኑን እያጠነ እንዴት ብሎ ነው ቶሎ የሚጨርሰው አረ ሃሌሉያ አረ ሃሌሉያ እግዚአብሔር የምትዘገዩ ያላችሁ በመገኘት ውስጥ የምትቆዩ ሰዎች ያላችሁ እናንተ በመቆየት ውስጥ እኮ ነው ከክብር ወደ ክብር የሚሄደው
ህዝቅኤል 47 ሄዳችሁ ስትመለከቱ ቁርጭምጭሚት ጋር የነበረው ውሃ ጉልበት የደረሰው ስለቆየ ቆየ 1000 ክንድ እስኪለካለት ቆየ ጉልበት ጋር የደረሰው ወገብ ጋር የደረሰው ስለዘገየ ነው ከዛ የሚዋኝበት ውስጥ እንደገባ ወንዝ ውስጥ እንደገባ መጽሐፍ ቅዱስ ይናገራል በመገኘት ውስጥ መቆየትን ስንለማመድ ይሄ በጓዳችንም እኮ ነው ማለት በነገራችን ላይ በግላችንም ሆነን ሁለቱ ጸሎቶች አሉ ሁለቱ ወርሺፖች የውጪ ጸሎት ስንጸልይ እናቀዋለን አይደለም ቶሎ ጸሎታችን ያልቃል ቶሎ ብድግ እንላለን መገኘት ውስጥ ስንገባ ደግሞ አቤ 3 ሰዓት 4 ሰዓት ምናምን ጸልየ 5 ደቂቃ ይጸልይን አይመስልም እውነት ነው የምናገረው ስጆቻችሁን አሳዩ ልክ ነው አይደል ሃሌሉያ መግባት ያስፈልገናል ህልውና ውስጥ መገኘት ውስጥ አምልኮንና ጸሎትን ይዘን መግባት ያስፈልገናል ክብር ለእግዚአብሔር የምንዘገይ ሰዎች አድርገን አዲስ ኪዳን ስለ መግባት የሚያወራቸው ጥቂት ነገሮች ላሳያችሁ ኤፌሶን ምዕራፍ 2 ላይ አንድ ጊዜ እንላለን ኤፌሶን ምዕራፍ 2 ላይ ሃሌሉያ ኤፌሶን ምዕራፍ 2 ላይ በጣም ደስ የሚል ቃል አለ ምዕራፍ 2 ቁጥር 18 ዋው እኛ ደግሞ እንዴት ድለኞች እንደሆነ ልነግራችኋለሁ ምን እንደሚካካላችሁ በርሱ ሥራ በእኛም ሥራ አይደለም በእኛም ጽድቅ አይደለም በእኛ ማንነት አይደለም መስቀል ላይ የተሰራልን ሥራ አለ እኛን አክሰስ ያሰጠ ፓስወርዱን የነገረን የመስቀል ሥራ አለ ሃሌሉያ ራሜን ነው በርሱ ሥራ አንድ ሰው አይደለም የሚያገለግሉ ብቻ አይደለም መድረክ ላይ የሚቆሙ ብቻ ሳይሆን ሁላችን ይልካል ሁሉን ሰው አጠቃለው በርሱ ሥራ ሁላችን በአንድ መንፈስ ወዴት ወደ አብ መግባት አለንና ይልካል ምን አይነት እድል እንደተሰጠን ነግራችኋችሁ ምን አይነት አክሰስ እንደተሰጠን ነግራችኋችሁ የዛሬ 2 አመት ቶሮንቶ ላገልግሎት በነበርኩበት ጊዜ ኤፕሪል 29 ይመስለኛል ስታርባክስ አንድ ነገር ተናግሮ ነበር የስታርባክስ ባለቤቶች የመሬት ቀን ነበርና ማንንም ሰው በዛ ቀን ላይ ገብቶ በነፃ ቡና መጠጣት ይችላል ተሰውሰባችሁ ነው በየአመቱ አለ አይደል ይሄ ነገር እና እንደዚህ አይነት ሰው ሁሉ በነፃ መጠጣት የፈለገ ገብቶ ይጠጣ ነበር ዛሬ ደግሞ ሰምታችሁ እንደሆነ አላውቅም ሆቴሎች በሙሉ ማንንም ሰው ገብቶ ማደር ይችላል በነፃ ብለዋል ብላችሁ አንዳንዶቻችሁ ፕሮግራሙን አቋርጣችሁ ለመሄድ ተዘጋጅታችኋል መግባት ይችላል ማለት ተፈቅዷል ማለት እየገባን ነው ማለት አይደለም ልላችሁ መግባቱ አክሰሱ አለ አሁን ያን ቀን ስንት ሰው ቡና እንደጠጣ አላውቅም አይ ደሞ ለቡና ብሎ አንድ አንዱን እኮ ቀርቷል እኛ ግን ግው የተባለው ወገኖች አቡድ አለበት እኮ እግዚአብሔር አቡድ አለበት ክብሩና ግርማው መለኮትነቱ ወዳለበት ወደዚያ መግባት ቁልፍ ተሰጥቶና ደሙን ይዘን እግዚአብሔር ምላ ይለን ሃሌሉያ ውጡ ላንባል ከደሙ የተነሳ ከኢየሱስ የተነሳ ወደ አብ ቤት መግባት ሆነና ወደዚህ እግዚአብሔር ይመስገን ሃሌሉያ እኔ ከረጃረጋችኋል በቃ በየቀኑ መግባት ይኖርብናል ሳትገቡ አትሉ ብዙ ጊዜ ችግራችን አለ መግባት ነጭናጫ የሚያረገን ሴንሲቲቭ የሚያረገን ደስታ የሌላቸው ሰዎች የሚያረገን የፈለግነው ነገር ስለጎደለን ሳይሆን እግዚአብሔርን ስላጣነው ነው በህይወታችን መገኘቱን ፕሬዘንሱን በህይወታችን ኬሪ ማድረግ ስላጣተን እንጂ ከችግር በላይ ሆነን እንድንኖር ያረጋናል የእግዚአብሔር መገኘትን በህይወታችን ብንቀምሰው ብንለማመደው የምንገባ ሰዎች ብንሆን እኛ ደግሞ አክሰስ የተሰጠን you know anytime call anytime ስራ እየሰራችሁ ትችላላችሁ ቤት እያጸዳችሁ ትችላላችሁ በቃ በሁሉም ቦታ መኪና ውስጥ እኔ መኪና ውስጥ ስንት ጊዜ ፕሬዘንስ ውስጥ እንደምገባ ልነግራችኋለሁ በጣም በተለይ ማታ አካባቢ የወርሺፕ መዝሙሮችን መስማት ወዳለሁ እና ቤቴ ገብቼ ቶሎ ወደ ቤት አልገባም የሆነ ነገር ከመጣብኝ ሞተራት ፍጬ እዛው መኪና ውስጥ ስንት ደቂቃ ቆይቼ እንደምወጣ ልነግራችኋለሁ የእግዚአብሔርን መገኘት የሚያስተናግድ ህልውናውን ኢንጆይ የሚያደርግ ኡህ ሃሌሉያ አሜን ነው በመገኘት ውስጥ የሚቆይ ማንነት አንዲት እህትም መስክራልኛለች ዲሲ እና ወደ ቤቴ ሲሄድ አለች በቃ የወርሺፕ ካሴት ከፍቼ እየሰማው እያመለኩ ሲሄድ አንዳንዴ ኤግዚቱን ሁሉ ጥዬ እሄዳለሁ አለች ተመልሼ ነው የምመጣው አለች አጋጥማችኋል እንደዚህ አላገ ፕሬዘንስ ውስጥ እንድንሆን ተጋብዘናል
ይሄ ድንቅ የሆነ ሰላም የሞላበት መገኘት እንድንገባ አክሰስ ተሰጥቶናል። ሌላው ቃል ልስጣችሁ እዛው ምራፍ 3 ላይ ስትመለከቱ ቁጥር 12 ላይ በርሱም ዘንድ ባለምነታችን በኩል በመታመን ድፍረትና መግባት በርሱ አለን ይላል። ስለዚህ ስንገባ ደግሞ ፈርተን አይደለም፣ እግራችን ላይ ገመድ ታስሮ አይደለም እንደ ካህናት መንገባ፣ በድፍረት በኮንፊደንስ ነው መንገባ። እግዚአብሔር የወርቅ ዘንጉን እንደሚዘረጋልን እርግጠኞች ሆነን ነው መንገባ። ሃሌሉያ። ምክንያቱም በርሱ ሥራ ነው። እግዚአብሔር አምቢ ሊለው በማይችለው በልጁ በኢየሱስ ክርስቶስ ታምነን ስለምንገባ ይሄ ይሆንልናል። ዕብራውያን ምዕራፍ 10 ላይ ተመሳሳይ ሐሳብ አለ። ምዕራፍ 10 ቁጥር 19 ላይ ተመልከቱ። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ ይገርምን፣ እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሊና ለመንጻት ልባችንን ተረድተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅልብ እንቅረብ የሚል ቃል። የሚጠጋ ማንነት፣ ወደ እግዚአብሔር የሚገባ ማንነት። ኦ ሃሌሉያ! እንዴት ያስፈልገናል መሰላችሁ? አንድ ሰው ብቻ በብሉይ ኪዳን ላሳያችሁ ከነዚህ ለዋውያን መሐከል መዝሙር በቅንፍ 72 አርብ ዕለት አስራት ይሄንን ሐሳብ ሲናገረው ሰምቻለሁኝ። ዛሬም ደግሜ ትንሽ ነገር ላሳያችሁ ፈልጋለሁኝ። መዝሙር 72 በጣም የሚገርመኝ ክፍል ነው። መዝሙር በቅንፍ 72 የአሳፍ መዝሙር ይላል። አሳፍ እንዳልኳችሁ ከአራት ሺህ መሃል የሆነ ሰው ነው። ውስጥ እንዲገባ የተፈቀደለት ሰው ነው። ውስጥ እንዲያመልክ ጽናጽል የሚጫወት ሰው ነበረ። በጽናጽል ትንቢት የሚናገር ነው ይለዋል። ብዙ መዝሙሮችን የጻፈ ሰው ነው። የቤተ መቅደስ ሰው ነው። አገልጋይ ሰው ነው። ርስት እግዚአብሔር ነው። ሌላ ቢልዲንግ ምናምን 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 አይደለም። ያንተ ርስት እግዚአብሔር ነው የተባለ ሰው ነው። እና ይህ ሰው የዘመረውን መዝሙር ላሳያችሁ ፈልጋለሁ። ሲጀምር ቲሙን ነው ያስቀመጠው። የመዝሙሩን ታይትል ነው ከላይ ያስቀመጠው። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነዋል። ምን አይነት እኮ ልባቸው ለቀና ሰዎች፣ ይህ አምላክ ምን አይነት ለጋስ ቸር የሆነ አምላክ ነዋል። ከዚህ በኋላ ምንድን ነው የምትጠብቁት? አቤት የእግዚአብሔር ቸርነት ሲዘረዝረው፣ አቤት የእግዚአብሔርን መልካምነት ሲዘረዝረው ብለን ነው የምንጠብቀው። እሱ ግን ምን አለ ቁጥር 2 ላይ፣ እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። ምን አጋጠመው ይሄ የእግዚአብሔር ሰው? ልወድቅ ደረስኩ አለ። በቃ ልክ ልሰናከል ትንሽ ቀረኛል። ምንድን ነው ያጋጠመ ተብሎ ሲጠየቅ ከቁጥር 3 እስከ 12 ድረስ ሰውየው ቅናት ገብቶበት ነው። ቅናት ይዞት ነው። የምን ቅናት ስትሉ፣ የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበረና። የቀናው በኃጢአተኞች ነው። እንዲያውም በኃጢአተኛ ይቀናል። ግን አሳፍ ቀና። በእነዚህ ሰዎች ኤንቪ ያዘኛል፣ በቃ ቅናት ያዘኝ። እነሱን ስመለከት ቅናት አንገበገበኛል። ምን አይቶባቸው ነው ብላችሁ ስትመለከቱ ቁጥር 4 ጀምሮ ለሞታቸው መጣጣር የለውም። ኃይላቸው ጠንካራ ነው። እንደ ሰው በድካም አልሆኑ፣ ከሰው ጋር አልተገረፉ። በቃ የተረጋጋ ሰላም የሞላበት ኃጢአታቸውን እንደፈለጉ እያደረጉ የተረጋጋ ኑሮ የሚኖሩ ሰዎች ናቸዋል። የተዝናና ኑሮ የሚኖሩ ሰዎች ናቸዋል። ከዛ በኋላ ደግሞ ከቁጥር 7 ጀምሮ ስትመለከቱ ምን አይነት ኃጢአተኞች እንደሆኑ ይዘረዝረዋል። ትዕቢተኞች እንደሆኑ። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፏት። አይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገርን ተናገሩ፣ ከፍ ከፍ ብለውም በአመፃ ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበታቸውንም በምድር ውስጥ ተመላ። የሚገርም ነው አይደለም? በምድር በእግዚአብሔር ላይ ሁሉ የስድብን ቃል እስኪናገሩ ድረስ ደፋሮች፣ ትዕቢተኞች የሆኑ ሰዎች፣ አመፀኞች የሆኑ ክፋትን የተሞሉ ሰዎች። ኑሯቸው ግን የተደላደለ ሰላም የሞላበት የተሳካላቸው፣ የሚሰሩት ቢዝነስ ስኬታማ ይሆነ። ዋው! ራቱን ደግሞ ከቁጥር 13 ጀምሮ ተመለከተ። እንዲህም አልኳል፣ በእውኑ ልቤን በከንቱ አጸደቅኳል። ምን ብዬ ነው ጽድቅ እያልኩ እግዚአብሔርን መምሰል እግዚአብሔርን መፍራት እያልኩ የምኖረው? ከንቱ ነው ለካ፣ ጥቅም የለውም አለ። እጆቼንም በንጽህና በከንቱ አጠብኩ፣ ምክንያቱም ሁልጊዜ የተገረፍኩ ነኝ። ስድብ ያለብኝ ሰው ነኝ። መሰደቤ በማለዳ ነው ይላል።
راسون سيملكت بصدق نو مينورو بهونت نو مينورو بقدسنا نو مينورو نغرغن نقفيت عللبت سدب يمولابت يوت نو مينورو ودقت ياللبت نغر نو مينورو بصدق ينور واو النسون سيملكت بهاجات نو بكفات نو مينوروت انيت سلام يمولابت يوت نو مينوروت كذا وهلا واو قطر 17 وداتا بقى يزي شابتر ترنينج بوينت تجي قطرنا قطر 17 اندال تاريخون غلبت مدن نو قطر 17 يميلو ستروي ود اغزابير مقدس اسك غبا درس هللويا فصامياچون مسكاستون درس ايغرماچو مگنيت وست اسك غبا درس مغبات بميبالو نغر وست اسك گني درس نو هي كله سميت يتسمعنا ميغرماچو ከመግባቱ በፊት ኃጢአተኞችን አየ ራሱን አየ ገብቶ ደግሞ ኃጢአተኞችን አየ ራሱን አየ እዚህ ገብቶ ኃጢአተኞችን እንዴት እንዳ በምን አይነት ይታ እንዳያቸው ራሱን ደግሞ በምን አይነት ይታ እንዳያየው እንመለከት ቁጥር 18 ጀምሮ ፍጻሜያቸውን ተመለከተ በደጽ ፍራስ ከመጥካቸዋል ዋ ወደ ጥፋት ጣልካቸው እንዴት ለጥፋት ሆኑ በድንገት አለቁ ኃጢአተኞች ኃጢአታቸው ጠፉ كهلم اندامي نك عبيتو ستنك عملكة تاجون تاس نورا لها انيت بدد سفران ده تكمدو هاتي اتنيوج فتسامي الين لا تشو سووش النور مجرشا تشو يالا مارا سووش النور مجنيتو ستونو تملكت هاليلويا هلو انو ستونو يا هاتي اتنيوج فتسامي عيني اشي رازون دمو سي ملكت من اندايه لدرات كتر هيا سوس اني اجن زوو تركان تغارني هاليلويا ستكفيا لجم تبالي تالي ከዚያ በቀር ሆን ብቻው ለከተ ተርከ ከኝ ጀንም ያስከኝ በአንተ ምክር መራህ ከክብር ጋር ተቀበልከኛል ኦ ሃሌሉያ ወገኖች በመገኘት ውስጥ ሆነን እይታችን እንዴት እንደሚለወጥ ለነገሮች ያለን እይታ እያለፍንበት ላለው አስቸጋሪ መንገድ እንኳን እይታችንን የሚለውጠው ምን እንደሆነ ታውቃላችሁ ፕሬዘንስ ውስጥ መግባት መገኘት አጋጥማችሁ ያለ የሆነ ነገር አስጨንቋችሁ በቃ ግራ ገብቷችሁ ምናምን ልክ ስትበረከቁ መገኘቱ ስትገቡ ያሸክም የት እንደሚበራ አጣቁት የት እንደሚገባ አጣቁት ሃሌሉያ እግዚአብሔር ይመስገን ከዛ ኮንክሉድ ያደረገ ቁጥር ከቁጥር 25 ጀምሮ በሰማይ ያለኝ ምንድነው በመድረስ ውስጥ ካንተ ዘግ ምን ይሻለው የልቤ አምላክ ወይ ልቤና ስጋ ያለከ እግዚአብሔር ግን ለዘላለም ድል ፈንታይ ነው እነሆ ካንተ የሚረቁ ይጠፋሉና ካንተ ርቀው የሚያመነዝሩ ሁሉ አጠፋቸው ለኔ ግን ኮንክሉድ ሲያረግ ለኔ ግን ወደ እግዚአብሔር መቅረብ ይሻለኛል እምመርተው ይሄን ነው አለ ሃሌሉያ ኃጢአተኞችን መስዬ መኖር ሳይሆን ወደ እግዚአብሔር መቅረብ ይሻለኛል ከጽድቅ ጋር እግዚአብሔርን ከመፍራት ጋር ሆኜ ወደ አንተ መጠጋት ይሻለኛል ብሎ ኮንክሉድ አረገ ወገኖቼ በዚህ ጠዋት በመገኘት ውስጥ ኢንጆይ እንድታረጉ ይከረጭ አረጋችኋለሁ እድሉ ተሰጥቷችሁ ይያለ ሳትተቀሙበት አትሉ ምን የመሰለ በረከት ውስጥ ተቀምጦ ራይ የጸሎት መልስ መዘግየት ውስጥ ተቀምጦ ይያለ ያንን ሳንተቀምበት አንለፈው ወገኖች አሜን ነው እግዚአብሔር ይመስገን እስቲ ሁላችንም ቆመን እንድንጸልይ ፈልጋለሁ አይኖቻችንን ጨፍነን ሃሌሉያ